እዚህ ጠላለሽ ባክሽ ጠላ ምን ነው አንተ ብቻ የምትወራ ምንድን ነው አማል ቁጭ ብላ አባዬ አንድ ቀን ቲያትር ያጠናው አላልኩ እሱን እየተለማመድኩ ነው አረ እኔ ይልብት ላይ አሁን ቸኩላል ሰው ጋር ቀጠሮ አለኝ ጓደኞች ጋር ወጭ ጠብቆኛል አሁን ፈጠን ብለህ ታሳየኛለህ እሺ ብዙም አልቆይ እስቲ በል ይህ ልህ አሁን እሱ ነው የምትለማመድ የነበረው በል ይሄ እኔ የተሰጠኝ የቲያትር ገጸ ባህሪ ለትምህርት ቤት ምረቃ ነው ቲያትሩ ምናሳየው እኔ የተሰጠኝ የቲያትሩ ገጸ ባህሪ እኔ እንደ ደላላ እንደሆን ነው ማና እኔ ደላላ እንደሆን አንተ ደላላ ለቲያትሩ እኮ ነው ምን ነው ልጅ ምን ነው እንዲህ 12ኛ ክፍል አስቆጥሬ አስተምሬ ለወግ ለማዕረግ ትበቃል መስል እድልህን ለደላላ እንታረገው እንግዲህ አሁን አባባዬ እኔ ይህን ያልኩህ ለምን መሰለህ ይህን ቲያትር ብቻ የሚጫወትበት ጊዜ ደላላ ነው መሆነው እና ልክ እንደ ሰውዬው እንደ ደላላው ሁኜ ለመጫወት ነው የሞክረው እንትን ለጨዋታው ነው አዎ ቢሆንም የምኞቱ ጥሩ አይደለም ይሄ ጥሩ አይደለም ባፍ እንትን ያሉት ነገር ይደርሳል ልጅ ለቲያትሩ ነው እያልኩ ነው እሺ ቀጥል አይ እስኪ እንግዲህ አሁን ይሄ ቤት ጠላ ቤት ነው የቱ ቤቱ አንተ የቱ ቤት ነው ጠላ ቤት ይሄ ቤት ይሄ ለቲያትሩ ነው ይሄ ቤት ጠላ ቤት ነው በቃ እኔም ደላላ ነኝ እኔ ምን ያጨባልቀሃል የኔ ቤት ነው አንተ ጠላ ቤት ለተከበረ የመኖሪያ ቤት ነው ጠላ ቤት ብታደርገው ደላላ ነኝ አልኩ ዝም አልኩ እንደገና ቤትን ጠላ ቤት ልታደርግ ፈለግ አይ የምጠቀምባቸው ቁሳቁሶችም ሆኑ እኮ ቤቱም አይሆንም ቤቱም ያንተ ነው እኔም ልጅ ደረሰ ነኝ እኮ እንግዲህ እንደዚህ ግልጽ ልታደርገ ነገር እኮ ለቲያትሩ ነው ብያለሁ እንደሱ በል ምን ልትሆን ነው ቆፍያይ ይህን ባህሪው ለቆጫር ምን ልትሆን ይሄን ደግሞ ያነሳል በቃ ተው አንተ ምንም አልገባህም እኔ ባህሪውን ለመጫወት ይህን ያንተን ኮፍያ አድርጌ ኮፍያ ነው የምሰራበት ምን ይሆናል ይህን አድርገህ ጠላ ቤት ልትሄድ እዚህ ሆነ ቲያትሩ ነው እንዴት ደፍረኛል በል ኮፍያ ይህን አድርገህ ነው ጠላ ቤት የምትሄድ አልገባህም እኮ አባባ አንተ ምንም አልገባህ አልገ ይሄ ለዝም ብሎ ለባህሪው ነው እያልኩ ነው በል ተጠንቀቅ ያዘው ተጠንቀቅ እሺ ደላላ ወደ ጠላ ቤት ይሄዳል ምን አንተ ይሳናል ራስህን ደላላ አደረግ ቤትን ጠላ ቤት ተጠንቅቀህ ያዝ እንዳይጠፋ እሺ አባባ ዝም ብለህ ተመልከተኝ አሁን ደላላ ነኝ ማለት ነው ማነሽ እልፌ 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 ምን ብላለች ትሉዋ የአቶ እልፌ ነው የምጠራው አንተ አክስትህን ዶክተሯን ነው ዶክተር እልፌን ነው አንተ በቃ አንተ ተናሻጭ የምታረጋት ምን ነው ምን ነው ልጅ ምን ነው አመሃል አመሃል ወይ ወይስ እንደ ራስን እንደራበላሽ ዶክተር እልፌን ጠላ ቤት ጠላሽ ተረጋት አክስትህን አይደለም አባባ እሱ ይሄ ሌላ እልፌ ናት እኮ ጠላሻጭ እልፌ ናት ደግሞ ልጅ እልፌ እሷ ተጠራው ሌላ ለጋጥሩ አልኩኝ ስሞክሸ ነው አዎ እንደሱ በላ እሱ በል ቀጥል አንተ ዝም ብለህ ማትመለከት እሺ ቀጥል ቀጥል እልፌ እስቲ አንድ ጣሳ ጠላ አንጨ ሊባክሽ ለሁለታችን የተሰጠን የቲያትር ገጸ ባህሪ ነው አልኩ እኮ እልፌ የምትባለው ልጅ ለብቻዋ ሌላ ቦታ ትጠናለች እኔ እሷንም ባህሪ በሀሳቤ እያሰብኩ ለብቻዋ ብቻ ይኸው እጅን ትዘረጋለህ ትመልሳለህ ደህና ነሽ ወይ ትላለህ ማንን ጋር ነው የምትወራ የታለ እሷ ምንም በቃ አልተግባባንም ማለት እሷ ልጅቷ የለችም የእሷን ባህሪ ራሷ ትጠናለች እኔ ደግሞ ለእሷ እንደ ሀሳቤ እንዳለች እያደረግኩ ነው ማስጠናው እንደ ሀሳቤ በሀሳቤ እሷ እንዳለች እያደረግኩ ነው ሰይጣን ስራ አሁን እሷ በሀሳብ እንዳለች አርጌ እንዲ አሁን ያለ ስራ አለ ምን አንተ ዳሩ ምን ይሰርስ በቃጥር እስቲ ልህ ደግ አቺ ጠላው ጉሽ ይመስላል እንጂ ቆንጆ ጠላ ነበር በይ አንቺ ላንቺማ እንዲያጀና ወኔ ቁጭ በይ ማለቷል ያ ምን ደፍረኛል ምን እዚህ ቁጭ ብያ አንተ ደግሞ ጎኔ ቁጭ በይ ሴት ልቆጥትብኝ ነው ምን ልትሆን ጎኔ ቁጭ በይ አለ ሌታ ለ ሴትዮ ማሳቢ ለመለማመድ ነው የተጻፈውን እኮ ነው የምነግርህ ረዳ አረች እናት መታደጉ ደም ባየች ይሄ ብልግና ነው ይሄ የምትለኝ ነበር እስከ ዛሬ በቃ ቶኒ ምንም መሳሪያ ልጅ ነው ማለት እንዴ እኔ ፊት ላይ ጎኔ ቁጭ በይ አታይታለ ሴት ይዋታ አይደል ባትኖርስ ማሰብህ ማሰቡ ጥሩ አይደለም ቲያትሩ የጻፈውን ነው ያነበው ነው በል እስቲ ቀጥል እስቲ ቀጥል ይሄ አቋርጠኛል ቀጥል ግድ የለ ባይ ቀጥል ማነሽ እልፌ ለመሆኑ ያ
ማነሱ የጠፋህ ሊሉ ነይ አንድ ደህና እየተሰያለሁ ብሎ ነበር መቶ ማቅ ይቺ ደግሞ አንዳንድ ቡራ ያጠቃያል። አይ ልፊ ማናት ይሉ ለእጅ በምን ያንሱ በምኑ ለወዳጅነት ውስጥ ቢሆን እጅን ይወዳል ለወዳጅነት ታማህና አንተ ልጅነት ነው ብትናገረው አባባ የጻፈውን እኮ ነው የምንማነበው። እኔ ፊት አንተ እኮ ልጅ ነህ፣ ህጣን ነህ፣ ቆረቆራ ህጣን እኮ ነህ አንተ። እንዴት እኔ ፊት ወዳጅሽ ትላለህ አንተ? አባት ቁጭ ብዬ እኔ ታሪክ አድር የዘራውን ልብላል። ይህ ቃል በአንተ አፍ ይነገራል? በአንተ እድሜ ተው የጻፈውን ነው ዛሬ ነው የምሰራ። ቢሆንም ጥሩ አይደለማ፣ መናገር የለብህም ይህን ዘለል ማለት። በል ቀጥል፣ ስቲል ስል ቀጥል። ብረባለ ቀጥል። አሁን ተቆርጠኛ ለማክ ግደል፣ ቀጥል። ሰሜን ጀልፊያ ያ ኪሎ እኮ እውነትን ነው ብለሽ ና ተይ እባክሽ። በይ እንግዲህ አሁን አንድ ሁለት ቤት ምድር ነው አለ እሱ ላይ ሳገኝ ተናርገ ሰብሻለሁ። የቀድሞ ሶስት ፍራ አለብኝ፣ የዛሬ ደግሞ 35 ሶስት 70 ሰጥሻለሁ። ምን ነው ልፊያ? እኔ ማርታመን ሰውኝ ነው ማርታመን ሰውኝ ነው እቺ እንዴ ለሶስት ብር ተሰባሰጥ ግን አልተገኝ ማለት ነው። ቶ እኔ ተዚህ ከዚህ ሁሉ ነው ቢቀርብኝ ይሻላል። አንቺ ወይ ካላመሽ ደግሞ ያው ኮፍያው ነው ያው ሰይ ኮፍያው ያቶ የዙ ኮፍያ አንተ የነ ኮፍያ ነው በጠላ ምታ ይዘው አንተ አረናት እንጂ ና የነ ኮፍያ ይቀልል አይደል እንዴ የነ ኮፍያ ጠላ ቤት ከምታ ምታ ይዘው ይቀልል ነው እንደው መረስተ ዛሬ የጠፋ ካለኝ ማት ካለኝ የጠፋ ለካዮ ሰርግ ያስያዝግረው ትመራታለህ ከሆና ሄድ ኩክኒያ